winning the Nobel Peace Prize in less than 2 years. ወደ ስልጣን ከመጡ 2 አመት ባልሞላ ጊዜ ውስጥ የኖቤል የሰላም ሽልማቱን ማሸነፋቸው ባለ ልዩ ራዕይ በመሪነት ክህሎት የተካኑ ከፍተኛ ተነሳሽነትና ሞገት ያላቸው ሰው ለመሆናቸው ግልጽ ማሳያ ነው። His Excellency the Prime Minister has executed his mandate. Crises are always in Africa. አብዛኞቹ ግጭቶች ሁሌም አፍሪካ ውስጥ የሚከሰቱ ናቸው። ከአፍሪካ ደግሞ አብዛኞቹ ግጭቶች ያለው በአፍሪካ ቀንድ ነው ይላሉ። የኛ ቤትና ቀጠና በሆነው ማለት ነው። እንደ ቀጠናው ህዝብ አሁን ሰላም አፍቃሪ፣ ሰላም አስፋኝ ተብሎ ከቀጠናችን በመመረጡ በጣም ደስተኞች ነን። ለሳቸው እውቅና የምንሰጠው እኛ ብቻ እንደሆነና አስብ ነበር። ዓለም አቀፉ ማህበረሰብም ለጥረታቸው እውቅና በመስጠቱ እኛን ስለተቀላቀለን በጣም ደስ ብሎናል። We are so happy that the international community has joined us to recognize his effort. That's definitely will not be an award for himself. ይሄርሳቸው ብቻ ሽልማት አይደለም የመላው ኢትዮጵያውያን የኢጋድና የአፍሪካ ህብረት እንዲሁም የመላው የሰላም ወዳድ ያለም ህዝብ ነው። ይሄንን ዜና ስንሰማ ሁሉም በደስታ ጨብጭቧል። ሁሉም የእውነት ተደስቷል። ይህ በቀላሉ የሚገኝም አይደለም። እርሳቸው ለሀገራቸውና ለጎረቤት ሀገራት በሰሩትና ለአፍሪካ ህብረት ለመስራት ያሰቡት ባለው የመጣው ጥይት ነው። And what he is trying to do for African nations as a whole.